እግዚአብሔር ሀገረ ስብከት በመንስ ገሼ ወረዳ በፈረስ ቤት ቀበሌ የሚገኘው ደብረ ምረት ደብረ ሰላም ቅዱስ ባለወልድ ቤተ ክርስቲያን ከጊዜ ብዛት ፈርሶ በአዲስ መልክ ህንጻው ተጀምሯል። በዚህ በአጼ ሚኒሊክ የልጅ ልጅ እያሱ በ01 ዓመተ ምህረት ቤተ መንግስት በመሰረቱበት ቦታ ላይ እየተነጸ ያለው ቤተ መቅደስ ጣራውና ግድግዳው ተጠናቆ ያለቀ ቢሆንም በገንዘብ እጥረት የማጠናቀቂያው ስራ ሳይሰራም ለ9 አመታት እንዲቆይ ተገደዋል። ይህ ሆነው ቤተ ክርስቲያኒቱ ምንም ገቢ ስለሌላትና በአካባቢው የሚኖሩ አባወራዎች 80 ብቻ ስለሆኑ ነው። ስለዚህ ይህንን ታሪኩ ከፍ ያለ ህንጻ ቤተ ክርስቲያን የግቢ ድንደላ ቤተልሔም የቃቤት በተጨማሪም በርና መስኮት በማስቀጠም የበረከቱ ተካፋይ ተሆኑ ዘንድ ተጋብዘዋል። በገንዘብ መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ 100 1 0 0 1 9 0 7 4 5 5 0 7 በህብረት ባንክ 1 2 0 1 4 4 0 3 5 1 7 0 1 1 ለበለጠ መረጃ በ0921-34-6971 ወይም በ0914-66-5110 ላይ ይደውሉ። ህንጻ ሰሪ ኮምፒ ማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ የተከበሩ ቀሲስ ድምር ጸጋው የዚህ ወረዳ ቤተ ክህነት ኃላፊ፣ የተከበሩ ቀሲስ ተፈሪ ተሾመ የዚህ ወረዳ ዋና ጸሐፊ እና ሂሳብ ሹም፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ህፃናት እግዚአብሔር ይሞዳችሁ ጭምር እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? እግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር ጉልበታም ዛሬም ጉልበታም ነኝ በሚለው ቃል ኃይለ ቃል እንነጋገራለን። ዛሬም ጉልበታም ነኝ በኢያሱ ምዕራፍ 14 ከቁጥር 11 ላይ ያለው ቃል ነው። ይህን የተናገረው ራሱ ኢያሱ ወልደ ካሌብ ነው። ኢያሱ ወልደ ካሌብ ዛሬም ጉልበታም ነኝ ብሎ በተናገረበት ዘመን የ85 ዓመት ሰው ነበረ። ጉልበታም ነኝ ሲል የስጋ ጉልበት ልናስብ እንችላለን። ያ አይደለም። ብርቱ ጎበዝ ወጣት ከሆነ በላይ ብርቱ መንፈሰ ጠንካራ መንፈስን ተላብሶ የሚናገረው በውስጡ ያለውን የእግዚአብሔርን ኃይል ነው። በምዕራፍ 10 ከቁጥር 12 ጀምሮ ደግሞ እግዚአብሔርን ሙሴ ኢያሱ ጠየቀ ይላል። ኢያሱ ምንድነው የጠየቀው? በገባኦን ላይ ፀሐይ ትቁም፣ በኤሎም ሸለቆ ጨረቃ ትዘግይ። ይህንን ብሎ ለመነ፣ ይህም ሆነ ይላል። እና እግዚአብሔር ጉልበታም አድርጓልና የዝን ሰው የዝን ጻድቅ የዝን ታላቅ አባት ጉልበት የቤተ ክርስቲያናችን መሰረት ጉልበት አድርገን፣ የማህተማችን ጉልበት አድርገን፣ የክርስትናችን ጉልበት አድርገን፣ የጉልላቷ ጉልበት አድርገን ዛሬም የምንናገረው ቤተ ክርስቲያን ካህናቶቿ እየታረዱ ምዕመናኖቿ እየተሳደዱ እየተፈናቀሉ ቤተ ክርስቲያን እየተቃጠለች ዛሬም ልጆች ይወለዱላታል። ዛሬም የሚገነቧት ዛሬም የሚያንጿት የሚያሳምሯት ይወለዳሉ። ለያዕቆብ 70 ልጆች ነበሩት ይላል። ያዕቆብ በስቶ የወለዳቸው ልጆች በስተው 70 ያህሉ ነበረ። ይህ ሲተረጎም ቤተ ክርስቲያን ዛሬም ልጆች ይወለዱላታል። ጉልበታም ነኝ ዛሬም ጉልበታም ነኝ ሲል እኛ የምናስበው የስጋን ጉልበት ሊሆን ይችላል። ኢያሱ በፀሐይን አቁሟል፣ ዮርዳኖስን ከፍሎ ሄዷል፣ የገባኦን ኢያሪኮን 7 ጊዜ ዞሮ በእልልታ ግንቡ እንዲፈርስ ያደረገ እግዚአብሔር ከእሱ ጋር የሆነለት ሰው ነው፣ ታላቅ ሰው። ዛሬም ጉልበታም ነኝ አለ። ገንዘብ ያለው
በገንዘቡ በጉልበቱ ግዜ ገፈጣሪን አስብ እንዳለው በጉልበቱ ማሰባ በብሩ ማሰባ ነበር። የተማረው በእውቀቱ ወጣቱ በወጣትነቱ በጉልበቱ እግዚአብሔርን ወጣት ሳለ ያኔ ፀሐይ ሳይጨልም ጸረቃን ሳይነጥፍ ከዋክብትም ሳይረግፉ የሞት ጥላም ሳይንጃብብ ጉልበት ሳይደክም ወጣት ሳለ ጎበዝ ሳለ ያን ጊዜ እግዚአብሔር አምላክን አስብ። ሽበታሙ ሽማግሌ በሽበቱ ሽበት ዘውድ ነው ክብር ነው። ሽበታሙ በሽበቱ ሊቃውንቱ በእውቀቱ የተማረው ድግሪው ዶክተሩ በዶክተርነቱ ባለሀብቱ በሀብቱ አስብ እግዚአብሔርን አስብ ይላል። እግዚአብሔር እንድናስብ ነው። አንድ ጎልማሳ ጎበዝ እግዚአብሔር ኢየሱስ ክርስቶስን ቀረበና መንግስቱን እንድወርስ ምን ላድርግ አለው። የክፉ አታደርግ ሰንበትን ሁለቱ ሰንበቶች አክብር፣ አታመንዝር፣ አትስረቅ፣ አትቀማ ሰንበቶችን አክብር አለው። ይህንንማ ከልጅነት ጀምሬ አድርጌያለሁ አለው። አሁን ተጻም ተመጻዳቂዎች መንግስተ ሰማያት አይገቡም፣ የሚሰሩና የሚያደርጉ ናቸው መንግስተ ሰማያት የሚገቡ። ይህን ከልጅነት ጀምሬ ፈጽሜያለሁ ሲል ምን አለ እግዚአብሔር ያለን ሁሉ ይስጥና ተከተለኛ ነው። የዚህን ሰውዬ ልብ የሚሰብር ቃል ተናገረ ማለት ነው። የዚህን ሰውዬ ቃል የሚሰብር ቃል እግዚአብሔር ደግ ነው፣ እግዚአብሔር ኃያል ነው። በጥበቡም ቁጥር ስፍር የለውም። ለጥበቡም ሲሰጣ ደግ ነው። ለተራቆቱ ሲያለብስ ደግ ነው። ለተራቦትም ሲያበላ እግዚአብሔር ደግ ነው። የታመሙትን ሲፈውስ እግዚአብሔር ደግ ነው። አይን ለሌላቸው አይን ሲሰጥ ጭቃ ቀብቶ አይን ሲያበራ ሄደህ ታጥበናና እይ ሲለው እግዚአብሔር ደግ ነው። ፊት ያሉትን ፊት ሲሰጣቸው ወደፊት ሲያመጣቸው እግዚአብሔር ደግ ነው። ስለዚህ ለእግዚአብሔር ሙሴ ኢያሱ የጠየቀውን ጥያቄ አደረገ። ፀሐይ እንድትቆም በደባዋ ያለ ፀሐይ ቆመ። የሚሰራውን ስራ እስከ 24 ሰዓት ድረስ ፀሐይ ቆመች ይላል። እንደውም እግዚአብሔር እንደዚያ ያለ ቀን የሰውን ቃል የሰማበት ቀን የለም ይላል። እንደዚያ ያለ አሁን እዚህ ያሉ ምዕመናን ጥቂቶች ናቸው፣ ገንዘብ የላቸውም። ነገር ግን በቅልቦና በመነሳት ዛሬ የምታዩት ላይ እዚህ ላይ ደርሷል። በእውነት ይሄ የቅልቦና እንትን ነው። አሳብ ስራ ይሰራል እና ሙሴ ኢያሱም ይህንን ያደረገው በገባ ለፀሐይ ጥቁም ምኞቱን መጀመሪያ ያደረገ ለእግዚአብሔር አቀረበ፣ ተሳካለት። አባቶች ወንድሞች ተሰባስበን ለማነጽ ብዙ ተነጋግረውበት ሊሆን ይችላል። ነገር ግን ምንም ሳያይዙ ተነስተው ዛሬ ላይ እዚህ ላይ ደርሷል። ሩቅም ያላችሁ ቅርብም ያላችሁ ሀብታችሁን ሰጥታችሁ እዚህ ላይ እንትን ስትሉ ይሄ ስራ ነው። ቤተ ክርስቲያናችን ዛሬም ልጆች ይወለዱላታል። ገሮች ብንሆን የበለጠ ደጎች ብንሆን ልበ ልቦናችን የዋህ ብንሆን መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 11 ቁጥር 40 ላይ እኔ የዋህ ልቤን በልቤ የዋህ ቀንበሬም ልዝብ ነው ሸክሜም ቀሊል ነው ይላል። ሸክሜም ወደ እኔ ኑ ወደ እኔ ቅረቡ ነው የሚለው። ወደ እግዚአብሔር ወደ ኢየሱስ ክርስቶስ እንድንቀርብ ይፈልጋል። እግዚአብሔር አይነ ስውሩን እኮ ሲያበራለት እግዚአብሔር ቸርነቱን የሚገለጸበት አንዱ ደግ ስራው ነው፣ ቸርነቱን የገለጸበት። ስለዚህ እግዚአብሔር ደግ እንዲህ ያሻግረናል። እንዲያውም ኃይሌም ብርታቴም እግዚአብሔር ነው፣ እርሱ መድኃኒት ሆነልኝ ይላል ክቡር ዳዊት። ኃይሌም ብርታቴም ጉልበቴም እርሱ እግዚአብሔር ነው፣ እሱ መድኃኒት ሆነልኝ። መድኃኒት የሚሆንልንን ቸርነቱ የሚበዛልንን እግዚአብሔር ሁልጊዜ የሚጠብቅልን እሱን ሕንፃውን ስናንጽ መንግሥተ ሰማያትን እያበጀን እንደሆነ ልንገባ ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዎ እንግዲህ ይሄ ታላቅ ግዙፍ ጽላታችን የተገኘው በልጅ ኢያሱ ቤተ መንግስት በአጼ ምኒልክ የልጅ ልጅ በዚሁ ቤተ መንግስት ውስጥ ተቀብሮ ሲኖር ይህ ጽላት አለቃ ብዩ ይዘው ለሳቸው ተሰጥቷቸው ይዘውት የሚቀመጠው እዚህ ነው የሚሰራውም እዚህ ነው ብለው እሳቸው በደከሙ ጊዜ ለዚህ ሕዝብ አስረክበው እዚህ ላይ እንዲመሰረትና እንዲሰራ ያደረጉ ትልቅ አባት ናቸው። ይህ እንዳለ ሆኖ ይህንም ቤተ መንግስት ጣሊያን እዚህ ፋሽስት ወራሪ ጣሊያን እዚህ ተቀምጦበት አጎቴ ቤተ መንግስት አይቀመጥበትም ብዙ ታሪክና ብዙ ቅርስ በውስጡ ስላለ ብሎ ደጃይ ዳምጠው አቃጥሎታል። አቃጥሎ ጣሊያንን ከዚህ አባሮ ራቤል ላይ
ጣሊያን ሰፍሮ ከዚህም በጦርነት ደጃይ መሸሻ ታግሎ ጣሊያንን አስወጥቷል። ስለዚህ ደከመይ ሰለቸይ ሳይል ይሄ ህዝብ ባለው አቅሙና ባለው ጉልበቱ ይሄንን ህንጻ እዚህ ላይ ሊመሰርትና ሊያቋቁመው ይችላል። እንግዲህ እንደናንተ ያሉ አባቶችና ወንድሞች ያግዙአሉ ይረዱናል ብለን እየጠየቅን ነው። እገዛችሁና እርዳታችሁ ተጎናችን እንዳይ ተላጎኑሳለን ሁለታው ብዙ ነው ክብር ለሱ ይሁን ሁለታው ብዙ ነው ክብር ለሱ መልካምረኛ ነው የሚያሳጣን የለም ምስጋና ይድረሰው ለመዳን ያለም